እንደናችሁ ዴታ አካውንቲንግ ቤተሰቦች እንግዲህ ስለ ጆርናል ኢንትሪ ባለፈው ፓርት 1 ይዤላችሁ መጥቼ ነበር። እንግዲህ ፓርት 2ን ቀጣይ እናያለን ባልነው መሰረት ዛሬ ፓርት 2ን እናያለን ማለት ነው። አጠቃላይ ጆርናል ኢንትሪ ምን ይመስላል እንዲሁም ደግሞ ኢምፖርታንት ኦፍ ጆርናል ኢንትሪ የሚለውን አይተናል ከተወሰኑ ኤግዛምፕሎች ጋር። ከነዚህ እንዴት እንደሚመዘገቡ ባለፈው አይተናል። ስለዚህ ባለፈው ያመለጣችሁ ከታች ዲስክሪፕሽን ላይ አስቀምጥላችኋለሁ ሊንኩን። ፓርት 1ን ማየት እንዳትረሱ። ዛሬ ፓርት 2 እናያለን። ቻናል ላይክ ሼር እና ሰብስክራይብ ማድረግ እንዳትረሱ። እስከመጨረሻው ድረስ አብራችሁ ቆዩ። ኤፒሶድ 5 ላይ purchase additional office equipment on account from office station ብር 20000 ማለት ነው። እዚህ ጋር ማንድን ማወቅ ያለብን ነገር on account ነው የሚለው እዚህ ጋር ይቺ ነገር ነች። በጣም ብዙ ጊዜ ብዙ ተማሪዎችንም ብዙ የምታሳስተውት ስለዚህ purchase አድርገናል ኦፊስ ኢኩዊፕመንት ነገር ግን የገዛነው ኦፊስ ኢኩዊፕመንት on account ነው በካሽ አይደለም። ስለዚህ ሁለት ነገር ነው አፌክት የሚያደርገው እዚህ ጋር። የመጀመሪያው ኦፊስ ኢኩዊፕመንት ነው። ኦፊስ ኢኩዊፕመንት ንብረት ገዝተናል። ስለዚህ የገዛነው ንብረት የ20000 ንብረት እጃችን ላይ አለ። ስለዚህ ዴቢት ሳይድ እናደርግና እዳ ነው ወደፊት የሚከፈል እዳ ነው። ስለዚህ አካውንት ፔይብል ብለን 20000 በክሬዲት ሳይድ እናስቀምጣለን ማለት ነው። ለምን ኢኩዊፕመንቱ ተገዝቷል ነገር ግን ገና አልተከፈለ ፔይብል እዳ ነው። ስለዚህ በዚህ መልኩ መዘግባለን ማለት ነው። ሌላው ምንድነው ሪሲቭ ካሽ ፍሮም ክላይንት ኦን አካውንት ብር 18000 እዚህ ጋር አሁንም ኤፕሪል 6 እንልና ግዴታ ነው ያስፈልጋል ቀኑ መጻፍ አለበት። አካውንቱ ደግሞ ሁለት ነገር ነው እዚህ ጋር ማፌክት የሚያደርግ የመጀመሪያው ካሽ ሪሲቭ አድርገናል ይላል። ከዛ ደግሞ ኦን አካውንት ሪሲቬብል እንልና በክሬዲት ሳይድ እናስቀምጣለን። ካሻችን ደግሞ ዴቢት ሳይድ እናስቀምጣለን። ለምን እዚህ ጋር ካሽ እየተቀበልን ሪሲቭ አድርገናል ካሻችን ፍሮም ከክላይንት ወይም ከደንበኞቻችን ካሽ እዚህ ጋር እናስቀምጥና አካውንት ሪሲቬብላችንን በዚህ መልኩ እንመዘግባለን ማለት ነው። ሌላው ፔድ ካሽ ፎር ኤኒስ ፔፐር አድቨርታይዝመንት ነው። ስንት 1200 እዚህ ጋርም ካሽ 1200 ብር ከፍል ለአድቨርታይዝ 1200 ስለከፈል እነዚህ ጥቃቅን ወጪዎች አክቹአሊ ሚስላኒስ ኤክስፔንስ በሚባል ውስጥ ነው የሚገቡት። ስለዚህ አሁንም እዚህ ጋር ስናይ ኤፕሪል 10 ላይ ሚስላኒስ ኤክስፔንሳችን ዴቢት እናደርግና ካሻችን ለምን ለአድቨርታይዝመንት 1200 ብር ስለከፈል እዚህ ጋር ካሻችን በ1200 ይቀንሳል ማለት ነው። ስለዚህ ካሻችን ስለሚቀንስ አሁንም በክሬዲት ሳይድ ካሹ እናስቀምጥና ኤክስፔንስ ኖርማል ባላንሱ ዴቢት ስለሆነ ሚስላኒስ ኤክስፔንስ ብለን እዚህ ጋር እናስቀምጣለን ማለት ነው። ለምን ከዚህ በፊት ዴቢት እና ክሬዲት ሳይድ ላይ የሰራሁት ቪዲዮ አለ ገብታችሁ ቼክ ማድረግ ትችላላችሁ። እዛ ጋር ኤክስፔንስ ኖርማል ባላንሳቸው ምንድነው፣ ካሽ ኖርማል ባላንሱ ምንድነው፣ ካፒታል ኖርማል ባላንሱ ምንድነው ሚለውን በደንብ የተብራራበት ቪዲዮ አለ እዛ ጋር በደንብ እዩት። ነገር ግን እዚህ ጋር አሁን ፔድ ነው ካሽ ነው የከፈልነው ለአድቨርታይዝመንት። ስለዚህ አድቨርታይዝመንት ደግሞ ኤክስፔንስ ነው። ስለዚህ ኤክስፔንስ ኖርማል ባላንሱ ዴቢት ነው፣ ካሽ ደግሞ ኖርማል ባላንሱ ዴቢት ነው። ነገር ግን ካሻችን ሲቀንስ በክሬዲት ሳይድ ነው የሚመዘገበው ማለት ነው። ስለዚህ ሚስላኒስ ኤክስፔንስ ብለን በ1200 ብር ዴቢት እናደርገውና ካሹን ደግሞ ስለቀነሰ ስለከፈልን እዚህ ጋር 1200 ብር ብለን ዴቢት ሳይድ እንመዘግባለን ማለት ነው። እዚህ ጋር አሁንም ኤፕሪል 12 ላይ ፔድ ኦፊስ ስቴሽን ካምፓኒ ፎር ፓርት ኦፍ ዘ ዴቢት ኢንከርድ ኦን ኤፕሪል 5 ብር 10000 ይላል። እዚህ ጋር ምንድነው የሚያሳየን እዚህ ጋር በረበት እዳ ላይ ኤፕሪል 5 ላይ ከነበረበት እዳ ላይ 10000 ብር እየከፈለ ነው። ስለዚህ እየከፈለ ስለሆነ ምንድነው የምናደርገው አካውንት ፔይብል ነው። እዳ ነበረበት ከዚህ በፊት ዴቢት ነበረበት። ስለዚህ እየከፈለ ስለሆነ ኤፕሪል 12 እንልና አካውንት ፔይብሉን በዴቢት ሳይድ እናደርጋለን። ካሽ እየከፈልን ስለሆነ አሁንም ካሻችን ነው የሚነካው። ለምን ፔይድ አድርጓል ነው የሚለው የከፈለው ደግሞ ምንድነው በካሽ መልክ ነው። ስለዚህ ካሻችን በ10000 ቀንሳን አካውንት ፔይብል ደግሞ ዴቢት ይሆናል ማለት ነው። ለምን የነበረብን እዳ እየከፈልን ስለዚህ አካውንት ፔይብል እየከፈልን ስለሆነ አካውንት ፔይብል ደግሞ ኖርማል ባላንሱ ዴቢት አካውንት ፔይብል ብለን ዴቢት ሳይድ እናስቀምጥና ካሻችን በ10000 ቀንሳን ክሬዲት ሳይድ ላይ እናስቀምጣለን ማለት ነው። ሌላውንም ኤፕሪል 12 ላይ ሪከርድ ሰርቪስ ፕሮቫይድ ኦን አካውንት ፎር ፔሪድ ኦፍ ኤፕሪል 1 አፕ ቱ 12 ብር 4000 ይላል። እዚህ ጋር ምንድነው ምን መዘግበው ወይም ደግሞ ማወቅ ያለብን እዚህ ጋር ኦን አካውንት ላይ ሰርቪስ ፕሮቫይድ ያደረግነው ነበር ነው ከዚህ በፊት። ስለዚህ
42000 ስለነበረ ምናደርገው እዚህ ኦን አካውንት ላይ ሰርቪስ ነው የሰጠነው እዚህ ጋር ሰርቪስ ፕሮቫይድ ስላደረግን አካውንት ሪሲቬብል እንልና 42000 እናደርገዋለን ለምን እዚህ ጋር ፊስ አርንድ ያልነው ሬቬኒው ነው ለሰጠነው ሰርቪስ ብር እየተቀበልን ሰርቪስ ለሰጠነው ነገር እየተቀበልን ስለሆነ ጌይን ፊስ አርንድ ማለት እንደ ሬቬኒው ስለዚህ እዚህ ጋር በክሬዲት ሳይድ እናስቀምጠዋለን ማለት ነው ለምን ሬቬኒው ኖርማል ባላንሱ በክሬዲት ሳይድ ነው ስለዚህ አካውንት ሪሲቬብል አድርገን እዚህ ጋር እንመዘግበዋለን ማለት ነው አሁንም ኤፕሪል 14 ላይ ፓርት ታይም ሪሴፕሽኒስት ፎር 2 ዊክስ ሳላሪ 7500 ለፓርት ታይም ወይም ደግሞ በትርፍ ጊዜ ለሚሰራ ሪሴፕሽኒስት 7500 ብር ይከፍላል ስለዚህ እዚህ ጋር ሁለት ነገር ነው አፌክት አንደኛው ሳላሪ ነው ሁለተኛው ደግሞ ካሽ ስለዚህ ስንመዘግብ እዚህ ጋር እንዴት ነው መመዝገብ ያለብን ሳላሪ ኤክስፔንስ እንልና ለምን ኤክስፔንስ ያወጣ እዚህ ጋር እንደምታዩ ሳላሪ የከፈልን ስለሆነ ሳላሪውን በ7500 ዴቢት እናደርግና ካሹን ደግሞ በ7500 ክሬዲት እናደርጋለን ማለት ነው ሌላው ምንድነው ሪከርድ ካሽ ፍሮም ካሽ ክላይንት ፔ ኤርንድ ዱሪንግ ፔሪድ እዚህ ጋር ደግሞ ካሽ ነው ከክላይንታችን ካሽ እየተቀበለ ስለዚህ እዚህ ጋር መሆን ለሬቬኒውአችን ወይም ደግሞ ለነበረን ትርፍ ወይም ደግሞ ለሰጠነው ሰርቪስ በካሽ መልክ እየተቀበልን ከክላይንቶቻችን ካሽ እየተቀበልን ነው ስንት 62500 ስለዚህ እዚህ ጋር ማውን እንደምናየው በግልጽ ተቀምጧል ካሽ ላን እዚህ ጋር ፊስ አርንድ ለፊስ አርንድ ወይም ደግሞ ለሰርቪስ ለሰጠነው ሰርቪስ ነው 62500 ስለዚህ እዚህ ጋር ካሻችን በ62500 ጨምሯል ማለት ነው ስለዚህ ካሻችን በ62500 ከጨመረ በዴቢት ሳይድ ላይ ካሻችን እናስቀምጣለን እንዲሁም ደግሞ ፊስ አርንድ ወይም ደግሞ ሬቬኒውአችን 62500 እናስቀምጣለን ማለት ነው አሁንም ኤፕሪል 18 ላይ በካሽ መልክ ለሰፕላይ ወደ 8000 ብር ወይም ደግሞ ከፍለናል ስለዚህ እዚህ ጋር ማውን እንደምታዩት ሁለት ነገር ነው አፌክት የሚያደርገው የመጀመሪያው ካሽ ነው ከዛ ደግሞ ሰፕላይ ካሻችን ፔድ አድርገናል በ8000 ስለዚህ እዚህ ጋር እንመጣና ሰፕላይ 8000 ዴቢት እናደርጋለን ካሽ ደግሞ ስለከፈልን 8000 ክሬዲት ላይ ካሽ እናስቀምጣለን ማለት ነው ስለዚህ የመጣንበት ስቴፕ ያያችሁት ከሆነ ዴቢት እና ክሬዲት ሳይዳችን ባላንስ ናቸው ሁሌ መርሳት የሌለብን ነገር ዴቢት እና ክሬዲት ሳይዳችን ተመሳሳይ መሆን አለበት ለምን ስለአሁን ወደ እነዚህ ነገሮች ናቸው መጀመሪያ ሪከርድ የተደረጉት እነዚህ ነገሮች ናቸው ወደፊት ፋይናንሻል ስቴትመንቶችን ስንሰራ ኢንካም ስቴትመንት ባላንስ ሺት ምናምን ስንሰራ ከዚህ ሪከርድ ተነስተን ነው የምንሰራ ስለዚህ ከዚህ ተነስተን ስንሰራ እዚህ ጋር የሆነ ነገር ሚስ ካደረግን የሚቀጥሉትን ወደ 9 እና 10 ስቴፖች ነው እንዳለ የሚያበላሽ እዚህ ጋር በትክክል መመዝገብ አለብን ማለት ነው ለምን ወደፊት ያሉትን ኢንካም ስቴትመንት ባላንስ ሪቴነር እንዳለ ነው የሚያበላሽ ሁሌ መርሳት የሌለብን ዴቢት እና ክሬዲት ሳይዳችን ላይ ባላንስ መሆኑን መርሳት የለብንም ሌላውንም እዚህ ጋር ኤፕሪል 20 ላይ ሪከርድ ሰርቪስ ፕሮቫይድድ ኦን አካውንት ፎር ፔሪድ ኤፕሪል 13 up to 20 ብር 21000 ይላል እዚህ ጋር እንዴት ነው መመዝገብ ያለብን ሰርቪስ ፕሮቫይድ ላደረግነው ኦን አካውንት ላይ 21000 ብር ስንመዘግብ እዚህ ጋር አካውንት ሪሲቬብል ዴቢት ሳይድ የሚሆነው ስለዚህ እዚህ ጋር ሰርቪስ ፕሮቫይድ ላደረግነው ኦን አካውንት ላይ ነው አካውንት ሪሲቬብል ይሆንና 21000 ለምን የኤፕሪል 13 ከ20 ባለው ጊዜ ውስጥ ነው ለተደረገው ሰርቪስ ፕሮቫይድ ለተደረገው ኦን አካውንት ላይ ነው እየመዘገብን ስለዚህ እዚህ ጋር ምን አለን አካውንት ሪሲቬብል 21000 እና ካሻችን 21000 የተወሰነ ነገር እንጨምርበት ነው እዚህ ጋር ኤፕሪል 26 ላይ ሪሲቭ ካሽ ፍሮም ክላይንት ኦን አካውንት እዚህ ጋር ምንድነው ያደረግነው ካሽ ነው ሪሲቭ ያደረግነው ስለዚህ ኦን አካውንት ነው ሪሲቭ ያደረግነው ስለዚህ ካሽ እንልና 36000 እንመዘግባለን አካውንት ሪሲቬብል ብለን 36000 ብር እንመዘግባለን ማለት ነው ሌላው ደግሞ ፔድ ፓርት ታይም ሪሴፕሽኒስት ፎር 2 ዊክስ ሳላሪ 7500 ይላል ቅድም ለክ ተመሳሳይ ለሆነ ሪሴፕሽኒስት 14000 ነው እንደመዘገብ ነው እዚህ ጋር ፓርት ታይም ነው ሳምንት የተሰራ ነው ስለዚህ 4500 ብር ብለን እዚህ ጋር በዚህ መልኩ ሳላሪ ኤክስፔንስ ብለን በዴቢት ሳይድ ካሻችን ደግሞ በክሬዲት ሳይድ መመዝገብ እንችላለን ማለት ነው ሌላውንም ኤፕሪል 29 ላይ ፔድ ቴሌፎን ቢል 1300 ብር ይላል እዚህ ጋር አሁንም ፔድ ለቴሌፎን ወይም ደግሞ ለስልክ ወጪ 1300 ከፍለናል ስለዚህ ካሻችን በ1300 ይቀንሳል ሚስላኒስ ኤክስፔንስ ይሆንና እዚህ ጋር ሚስላኒስ ኤክስፔንስ ብለን 1300 እንለዋለን ካሻችን ደግሞ በ1300 ይቀንሳል ማለት ነው ስለዚህ በዚህ መልኩ በቀላሉ መመዝገብ እንችላለን ማለት ነው አሁንም ቢል 30 ላይ ለኤሌክትሪሲቲ ቢል
2000 ከፍ እዚህ ጋር ስንመዘግብ እንደምናደርገው አሁንም እነዚህ ፔድ ልክ እዚህኛው ጋር እንዳልነው ፔድ ቴሌፎን ሚስላኔስ እንዳልነው እነዚህ ኤሌክትሪሲቲም እንደሚስላኔስ ነው የሚያዙት ስለዚህ እዚህ ጋር መተን በካሽ መልክ ስለሆነ የከፈልነው ሚስላኔስ ኤክስፔንስ ነው 2000 ብለን በዴቢት ስናስቀምጥና ካሻችን ደግሞ በ2000 ብር ይቀንሳል ማለት ነው ስለዚህ በዚህ መልኩ በቀላሉ መዝገብ እንደማጣቀሻ ይሆናችኋል ብዬ ነው ይሄን የተወሰነ የሚመዘገብ ነገር ያመጣውላችሁና ያልገባችሁ ነገር ካለ ወይ ደግሞ ክሊር ያልሆነ ነገር ካለ አብረን በጋራ እናየዋለን ኮሜንት ላይ አስቀምጡልኝ እኔም ጽፍላችኋለሁ እናንተ ደግሞ የምታውቁትን ነገር እየጨመራችሁበት ሌላ ሐሳብ እየጨመራችሁበት በደንብ አስፍታችሁ መመዝገብ ትችላላችሁ ማለት ነው ጆርናል ኢንትሪ ላይ የመዘገብናቸው ነገሮች ወደ ሌጀር ላይ እንዴት እናሰፍራቸዋለን ሌጀር ላይ እንዴት ነው ምን መዘገባችሁ የሚለውን ደግሞ በሌላ ቪዲዮ አመጣላችኋለሁ በተከታታዩንም ሌሎች ቪዲዮዎችን እንሰራላችሁ ወደ እናንተ እንዳደርስላችሁ የቪዲዮ ወደዱት ላይክ ሼር ሰብስክራይብ አድርጉት ለሌሎችም እንዲደርስ ሼር አድርጉላችሁ እንደውም ኮሜንት ላይ ተራላችሁ የምትፈልጉት ነገር ላይ በኮሜንት ቦክስ ላይ አስቀምጡልኝ እኔም ወደ እናንተ ይዤ እመጣለሁ በሌላ ቪዲዮ እስከምንገናኝ ድረስ በሰላም